السلام عليكم ورحمة الله وبركاته. ودنا يتكبراتشو يبداك تيوب بيج تكتاتيج. الله سبحانه وتعالى فقاد إن شاء الله بزارو إلت بألت جمعة ينبياتشن صلى الله عليه وسلم مسجد بمزير لين نقنيالن. اللهم صل وسلم على سيدنا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. السلام عليكم يا رسول الله، يا صاحب قبة الخضراء يا رسول الله، صلوات الله وسلامه عليك، أنك بلغت الرسالة وأديت الأمانة ونصحت الأمة وجهدت في الله حق جهادك حتى أتاك اليقين، صلوات الله وسلامه عليك يا رسول الله. جدي كوست ساچون كغناچو دمو يالوتن ابو بكرن عندهم عمر رضي الله عنهم وارضاهم زيرن وتنال بمقتل ودزي ودمتايت سي صحابوچ قبر بمزير لين نغنيالن معناتنو اي قبر اندمتايت كمسجد النبوي قولني من قين قبرنا باكي عبالا بأسر شوج من قطرو صحابوج يتكبروا بات رضوان الله عليهم وارضاهم جميعا يا رب. الناس كبرنا مالتنا من تايت نتعم بزنو سبحان الله ما يقنو با شوك ميكو طرو مؤمنان يمتو يهنن يقبر بودا طوات ناماتا زيرانو مالتنا وليم بيهن طوات كسوي كفجر صلاة بوهلا كفتسيون كعصر بوهلا من بيهن كفتال مالتنا بي صلاة ساعة لقمو يو لما كبر سووشن يو مي صلاة ساعته ياو صلاة الجنائز سلمي سجد ياو ينور المالتنا قدي ينو يسوى حبوش كبر بتعم ستي بوتانو بأسر شوش ميكوترو صحبوش ياو بزي بوتالي نو يالوت مالتنا رضوان الله عليهم جميعا. سبحان الله، هؤلاء هم أصحاب رسول الله صلى الله عليه وسلم. إيه نوم قدي بارقا تشو تملكتو إيه هلو هزبي يكنو زيرا تشو تملكتو زيقا جماوش Şurada yatan mevtalar sessiz vaizlerdir. Konuşan vaizden de daha tesirlidirler. Ne diyorlar biliyor musun? Ey benim ziyaretçi kardeşlerim. Bunlardan gelen mesaj. Ey benim ziyaretçi kardeşlerim. Biz de sizin gibi hayat değiliz. Yiyorduk, içiyorduk. Eş sahip olduk. Aş sahip olduk. İş sahip olduk. Ama biz gördüğümüz de yüzleştik. Biz katı gördük. Güzellikleri haliyle karşılamıyoruz. Onun için burası السلام عليكم ورحمة الله وبركاته. أهل الديار، وإنا إن شاء الله بكم لاحقون. نسأل الله لنا ولكم العافية. السلام عليكم ورحمة الله وبركاته. أهل الديار، وإنا إن شاء الله بكم لاحقون. نسأل الله لنا ولكم العافية. اللهم إنا نسألك خير ما في هذه اليوم وخير ما بعدها، وأعوذك من شر ما في هذه اليوم وشر ما بعدها. جيت يا الله يزين كن خير نطيق أهل كما تقول نقر ما أنت تبقى يا رب.
የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች በጣም ከመቶ ሺህ በላይ ናቸው። እንግዲህ ከመቶ ሺህ በላይ ከነበሩት የነቢይ ሰለላሁ ዐለይሂ ወሰለም ባልደረቦች 10 ሺዎች ብቻ ናቸው እዚህ ቀብራቸው የሚገኘው። ምን ማለት ነው? ሌሎችስ የት ሄዱ? رضوان الله عليهم جميعا ايه امه الاسلاميه رسالهون لما درس بيبوته اندهدو بزاو يقرو ناتشو يا نبياچن صلى الله عليه وسلم مال ربوچ كل نبياچن صلى الله عليه وسلم حجه الوداع عليه نغغر ادرغو 124000 ሚጠጋ ሷሃባ በነበረበት ሐጅ ላይ ንግግር አደረጉ። መልእክታቸው ማስተላለፋቸውንም እንዲያረጋግጡላቸው ጠየቋቸው። አድርሻለሁ መልእክቴን አሉ። መልእክቴን አላ ሐል በለግታል ከዛ ወደ ሰማይ በመጠቆም ያ ረቢ አላህ መስክርልኝ እኔ መልእክቴን አድርሻለሁ ካሉ በኋላ መልእክቱን ላልሰሙ ሰዎች አሰሙ ብለው ያው ትእዛዝ አስተላለፉ ማለት ነው። ከኔ የሰማችሁትን በሙሉ ለሌሎቹ አስተላልፉ፣ ለሌሎቹ የሰው ልጆች አድርሱ አሉ። ከዛ ያው ሁሉም ተነስቶ መልእክቱን ለማድረስ ከአጽናፍ እስከ አጽናፍ ተንቀሳቀሰ ማለት ነው። ሄዱ በሐበሻ ታገኛላችሁ የሷሃቦችን ቀብር። ሄዱ በተለያዩ የአፍሪካ ቦታዎች የሷሃቦች ቀብር አለ። እነ ሶሪያ እንዲሁም ሌሎች ቦታዎች ኢራቅ፣ ኢራን፣ ሌሎችም ቦታዎች ላይ የሷሃቦችን ቀብር በብዛት እናገኛለን። ሚስር በየዓለማቱ ተበትነው የኢስላምን መልእክት ለማስተላለፍ ሰለቼ ደከመኝ ሳይሉ በዛው እንደወጡ የቀሩ የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ናቸው። ሰላም አለይኩም ያ አህለ ዲያር ወኢና ኢንሻአላህ ቢኩም ላሂቁን ነስአልላህ ለና ወለኩም አልዓፊያ። ይህ እንደምታዩት አዳዲስ ቀብሮች ናቸው። ከዚህ የበቂዕ ቀብር ውስጥ የተወሰኑ ወደ መጨረሻ አካባቢ ያሉት በተለያዩ ጊዜ ነፍሽ እየተደረገ እንደገና አጽሞች እንዲወጡ በማድረግ ሌሎችን ሰዎች ይቀብሩበታል። የተወሰነው ክልል ላይ ማለት ነው። ወደ መጨረሻው ወደዚህ አካባቢ ሌላው ግን ያው ባለበት ሚቀር የሷሃቦች ቀብር ነው ማለት ነው። በብዛት ሁሉም ማለት ይቻላል የተወሰኑት ብቻ ሲቀሩ ማለት ነው። ያው ሰው በጣም ደስ የሚለው ስሜት ስለሆነ ያው በካሜራ እየቀረጸ ለትውስታ ይይዛል ማለት ነው። ያው ጥሩ ነገሮችን ያስተዋውሱኛል በሚል ማለት ነው። ሱብሃንአላህ። እንግዲህ ተመልከቱ اين نحن من هؤلاء الرجال همهم الاخره وهمنا الدنيا والله እኛ ሀምና ገማችን ጭንቀት ሐሳባችን በሙሉ ዱንያዊ ነው ጠፊ ነው። እነሱን ተመልከቱ ሀማቸው ሪዱላህ ነው፣ ጭንቀታቸው አኸራ ነው። የሚሰሩት ለአኸራ ነው፣ የሚሰሩት ለኢስላም ነው። ለኢስላም ሲሉ ሁሉንም መስዋዕትነት የሚከፍሉ ጀግኖች ነበሩ። መልእክትን ለማድረስ ማንኛውንም አይነት መስዋዕትነት የሚከፍሉ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ማለት እኒህ ናቸው። ተመልከቱ ሱብሃንአላህ አያምሩ?
سبحان الله. اللهم صل وسلم على سيدنا. السلام عليكم يا أهل الديار، وإنا إن شاء الله بكم لاحقون. نسأل الله لنا ولكم العافية. هذه هي مدينة الرسول صلى الله عليه وسلم، هي مدينة كتمان دمتات من مكالات ما يقلصات كتمانج، يتين يوم مكالات في الدردر ما يقلصات كتمان. سكينة كفلقنا سكينة يالو مدينة لينو، ووبت يكتما ووبت يالك مدينة لينو، إيمان يالو مدينة لينو. نبي عليه الصلاة والسلام إن الإيمان لا يرز إلى المدينة. إباب وده قدلو ندمي قبو هلو إيمان تتقللو مدينة قبالال، يإيمان مصدر مدينة الرسول. والله بتعام لي يسميت ميسات كتمال. الله يوفقنا كلنا. يهنن ميمج عرشا زيارة آياد رقبن إن شاء الله. سبحان الله سبحان الله سبحان الله. قولوا يا جماعة بتعم ميقر سميت لأهلو تفكر على الله. سبحان الله هؤلاء صحابة سبحان الله نزيكو نبياتنا صلى الله عليه وسلم يا أيوكو ناجوا. السلام عليكم ورحمة الله وبركاته يا أصحاب رسول الله صلى الله عليه وسلم، وإنا إن شاء الله بكم لاحقون. نسأل الله لنا ولكم العافية. يا رب يا الله لجنتك الناس قارسب سبن يا رب بزنت يا الله يا الله. لا إله إلا أنت سبحانك إنا كنا من الظالمين يا رب. اللهم صل وسلم على سيدنا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. قدي هنا جاي كما كان نجي ليسلمنا مسفافات تلكون يا مسادر شلون كوسدوا صحابوك ترتانو قدي تسلفن جنة لمقبات من نزعت صاروا مالتنا يا جماعة. الناس بخير سرعة من يأكل تبزوال الناس يتنال لنو الناس يستنقع شونا قروش يعني يستنقون على ويس يتلاين نيتالين ألنو يين هلاش من مناك ونتانو. سبحان الله هما شيء نبرو إسلمنا يبلي هنو ميت بيتشان بيتشان يا دغمو بالدنيا بلصغنا راساتنا ماغيت بتشان منفلقو عندو صلاتاتين دكم كم ياله بخير ناغروش لاي يتزنا غانبت هنيتا بتلايو الله سبحانه وتعالى مي فلقاچو ناغروش بما نفصمبت هنيتا انغدي نورن نورن موتن ازي الله فيت قربن انزي غار انغدي تكشاله تكشاقو من لنن لنتأيّك مالتنا النزي دمو دماء چون آتن تا چون مولو جزيا چون لإسلامي سوو ينبي صلى الله عليه وسلم بالدر وشنا چون. السلام عليكم ورحمة الله وبركاته يا أصحاب رسول الله صلى الله عليه وسلم، وإنا إن شاء الله بكم لاحقون. نسأل الله لنا ولكم العافية. سبحان الله يا رب. الله أكبر.
لا إله إلا أنت سبحانك إنا كنا من الظالمين. وما كدرناك حقا كذلك يا الله. لا إله إلا أنت سبحانك إنا كنا من الظالمين. بكي حمالت هنو إن شاء الله الله سبحانه وتعالى هلا تشون باكال ندت زيروت ياو الله يوفقاتشو إن شاء الله رقيت ودى مدينة من ما تعبت كذي يمي زيرو يا نبياتش صلى الله عليه وسلم مسجد نو مسجد النبوي نو تحسابي هذا القلم من ما تعونجي كبروتشنا يدلم ያው እዚህ ከመጣን በኋላ ደግሞ የግድ መዘየር ያለበት የነብያችን ሰለላሁ ዐለይሂ ወሰለም ቀብርና የሷሃቦች ቀብር አሉ። እንዲሁም የተለያዩ ዛም ኡሁድ ተራራ ስር የነ ሐምዛ ኢብኑ አብዱል ሙጠሊብ ቀብሮች አሉ። ያው ለነሱ ሄደን ዱዓ እናደርጋለን። الله سبحانه وتعالى كان سجار بك يا ماكن بجنة الله بسبس بن دعاء النار قالن الناس سوا سالن نعال نبتن هني تانا الناس سوا سالن فبتن جزياتو چنگا من قبالن سبحان الله يا كل صحابة يلم مدينة نوين ورد ግን የሉም እንደውት ቀርተዋል። እኛ ምን ያክል የነብያችን ሰለላሁ ዐለይሂ ወሰለም ተዛዝ አክብረን እስልምናን ወደ ሌሎች ለማስተላለፍ እግራችንን ያንቀሳቀስንባትን ጊዜ እስቲ እንሰብስ። ገንዘባችንን ወጪ ያደረግንበትን ጊዜ እስቲ እንሰብ። አለ እንደው ከሰፈር ሰፈር እንኳን ተንቀሳቅሰናል እስልምናን ለማስተላለፍ። እንዲህ ጀነትን እነሱ የሚመኙትን ጀነት ነው እኛም የምንመኘው። ምን ያክል ኃላፊነታችን እየተወጣ ነው የሚለውን ሁላችንም ቆም ብለን እንሰማ። የእነሱ የልፋት ውጤት ነው እንግዲህ እኛን ይሁን የምታየትን ሰው የኢስላም ተከታይ እንዲሆን ያስቻለው ማለት ነው። እነሱ ድጋም ጥረት ባይኖር فعل الله عز وجل እኛ ጋር እስልምና አይደርስም ነበር። እነሱ በፈሰሱት ደም እነሱ አጥንት ተከስክሶ ነው እስልምና እኛ ላይ የደረሰ። እኛ ባለውለታዎቻችን ናቸው رضوان الله عليهم جميعا። እኛ የእስልምና መልክ ለማድረስ ምን ያክል እግራችንን አንቀሳቅሰናል? ምን ያክል ገንዘባችንን አውጥተናል? ምን ያክል ጊዜያችንን ሰጥተናል? አላህ ያንቃን ኢንሻአላህ። ያው ይህ መልእክት እንደሚስራ እንድናስበው ለማድረግ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ ያ አህለ ዲያር ወኢና ኢንሻአላህ ቢኩም ላሂቁን نسأل الله لنا ولكم العافية يا رب. إيمان قدي نجي صحابوش بهوت بنبر بتجي بمدر لينك ساكس نبر إيمان سبحان الله عادل بمدر لينك ساكس نبر ልክኛሁን በመድረ ላይ እንደምንንቀሳቀሰው ፍትህ ይንቀሳቀስ ነበር። ፍትህ ህይወት ነበር። ኢማን ህይወት ነበር። ሱብሃንአላህ። አሁን ላይ የሙስሊሙ ብዛት በቢሊየን ይቆጠራል። ነገር ግን እምነታችን ኢማናችን በጣም يدكم انا سبحان الله الله يدرسني يا رب. انجدي ياو هي كلي قبر نو مالت اسچلم يلالو انجدي
እንግዲህ እንደምታዩት የጎብኚዎች ናቸው የዑስማን ወን አፋን ቀብር ነው ተብሎ ነው የሚባለው እስቲ ለማስጎብኘት እንሞክር ኢንሻአላህ ያው እነዚህ በተለያዩ ቋንቋዎች ለማስረዳት የሚሞክሩት ብዙ ጊዜ ሰዎች ወደ ቀብር አካባቢ ለሚመጡ ጊዜ ከሙታኖች አላህ ይዘንላቸውና እርዳታን የሚፈልጉበት ሁኔታ ከነሱ አላህ Subhanahu Wa Ta'ala የሚፈጽመው ነገር ብቻ እነሱ ጋር ለማግኘት የሚደረጉ የሽርክ እና ያስተሳሰብ ግድፈቶች አሉ። ያ ነገር ከእስልምና ጋር የሚጻረር እንደሆነ ያስረዷቸው ነው ያለው ማለት ነው። ምክንያቱም በአረብኛም እንዲሁም በተለያየ በየራሳቸው ቋንቋ ይቀርባል እና ያው ምክንያቱም ሽርክ ማለት ያ جماعه በጣም ከባድ ነገር ነው። አላህ Subhanahu Wa Ta'ala ሁሉንም ወንጀሎች በእዝነቱ ሊመረን ቃል ገብቷል። እኛ ከሽርክ እስከዘዳን ድረስ ማለት ነው። ሽርክ ግን ምንም አይነት ምህረት የሌለው ወንጀል ቢኖር ሽርክ ነው። ለዛ ነው ብዙ ወንድሞች ሸሆች ሽርክን በማስተንቀቅ ዙሪያ ላይ ለይተቀን የሚደግሙት ማለት ነው። እና ሽርክ በጣም ከባድ ወንጀል ነው። በአላህ Subhanahu Wa Ta'ala ወህዳንያ ላይ ማለት ነው። ምንም አይነት ባላንጣ እንዲኖርበት አይፈልግም አላህ። በብቸኝነት እንዲመለክ ነው የሚፈልገው። ያንን እሱ የሚፈልገው ነገር ለሌላ አካል ከሰጠን ትልልቅ አካሎች ሊሆኑ ይችላሉ፣ ሰሃቦች ሊሆኑ ይችላሉ፣ ነቢያቶች ሊሆኑ ይችላሉ፣ መላእክታት ሊሆኑ ይችላሉ። አላህ Subhanahu Wa Ta'ala ምንም አይነት እዝነት አይኖረውም። በሱ ፈንታ የሚለመኑት አካሎች ነቢያቶች ቢሆኑም ይቅር አይልም። ነቢያቶች የሱ መልእክተኛ ቢሆኑም ወደ ክህደት ነው የሚያደርሱ ማለት ነው። ነቢዩላህ ዒሳ አለይሂ ሰላም ያአላህ የተከበረ ነቢይ ነው። ነገር ግን ሰዎች አላህን ማምለክ ትተው እሱን ሲያመልኩ ያው አላህ ምንም አላዘነላቸውም። ከእስልምና ነው ወጣችኋል የተባሉት። እንግዲህ በእሳቸውም ፈንታ ነቢያችን ሰለላሁ ዐለይሂ ወሰለም ብናሻርክ ወይም ሌሎችን አካሎች ብናሻርክ አላህ ይጠብቀንና እስልምናችን ጥያቄ ምልክት ውስጥ ይገባል ማለት ነው። الله إيماناتنا تبقى لنا يا رب يا الله الله إيماناتنا الله تبقى لنا يا رب اللهم صل وسلم على سيدنا محمد وعلى آله وصحبه. السلام عليكم يا أهل الديار وإنا إن شاء الله بكم لاحقون. نسأل الله لنا ولكم العافية. سبحان الله سبحان الله سبحان الله سبحان الله. كذي نبي عليه الصلاة والسلام ناس كدوست ياو عند بوتالج ረውዳ ተባላለች። ነቢያችን ሷን ሲገልጹ ማበይነ ቤቲ ወሚንበሪ ረውዳቱ ሚን ሪያዲል ጀነህ በኔ ቤትና በሚንበሬ መካከል የጀነት አጸድ የሆነች ቦታ አለች አሉ። ሱብሃንአላህ የጀነት አጸድ አላት። የጀነት አንድ ክፍል ነች ማለት ነው። ሱብሃንአላህ يا جماعه
ምድር በዚህ ቦታ የበለጠ ልትሰግዱበት የሚያጓጓ ቦታ አለ? የጀነት አጸድ ምድር ላይ ማለት ነው። ስብሓንላህ። ያው በጣም ብዙ ተጋፍተን ነው የሚገኘው። እንዲሁ በቀላል የሚገኝ ቦታ አይደለም። ግን አሻራን ማሳረፍን የመሰለ ነገር የለም። አላህ ሁላችሁንም አላህ ይወፍቃችሁ ኢንሻአላህ። ያው መካ ያለው ሐረም ማለት ነው። አንድ ሰው እዛ በሚሰግድበት ጊዜ የሚታሰብለት አጅር 100,000 ነው ማለት ነው። 100,000 በአንድ ሶላት የሚያገኘው አጅር 100,000 ነው። ሱብሃንአላህ። አምስት ወቅት ሶላት ቢሰግድ የሚታሰብለት በዛ ተባዝቶ ነው። ያንን አጅር ሱብሃንአላህ በተለያዩ አገሮች ላይ ኢትዮጵያችንንም ጨምሮ 50 አመት መስጂድ እየተመላለሰ የሚሰግድ ሰው ከሚያገኘው አጅር ይበልጣል። ይሄ እንግዲህ ذلك فضل الله يؤتيه من يشاء الله እንግዲህ ለፈለገው የፈለገውን ይሰጣልና እዛ ቦታ ላይ አንድ ቀን የሰገደ ሌሎች የዓለማችን ክፍሎች ላይ 50 አመት መስጂድ እየተመላለሰ ከሰገደ ሰው ይበልጣል አጅሩ። እንግዲህ አላህ እንዲህ ወፈቀን ዱዓ ማድረግ ነው። እንዴት ይሆነ ምናምን አይባልም። አላህ ሰዎችን ከሰዎች እንዳላቀን እንደለያየ ሁሉ በደረጃ ነቢያችን ሰለላሁ ዐለይሂ ወሰለም እና አንድ ተራ ሰው እኩል እንዳልሆኑ ሁሉ መካና ሌላው የዓለማችን ቦታዎች ደግሞ እኩል አይደሉም ማለት ነው። እንዲሁም መዲና ማለት ነው። መዲና እና መካ ልዩ ቦታዎች ናቸው። መዲና እዚህ መስጂድ ደግሞ የሰገደ በአንድ ሺህ እጥፍ ነው የሚባዛለት። ተመልከቱ፣ መካ 100,000 መስጂድ ነበው ደግሞ 1,000 እጥፍ ማለት ነው። እንግዲህ ይሄንን እንደምን ብላችሁ ገንዘብም አጠራቅማችሁም ምንም የተለያዩ አጋጣሚዎችን ተጠቅማችሁ ወደ ሳውዲ መጣችሁ የአኸራ አካውንታችሁን ማድለብ አለባችሁ ብዬ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ምክንያቱም ብዙ ሰው ስለ ዱንያ አካውንቱ የባንክ አካውንት መጨመር ነው የሚያስበው። ነገር ግን የአኸራስ ሁሌ ዝም ብለን በ27 እያባዛን ነው እንዴ መስገድ ያለብን? አንዳንዴም ደግሞ እንደዚህ ማሰብ መቻል አለብን። የአኸራችንን የአላህ ስብሓነ ወተዓላ ውዴታ ለማግኘት አኸራችንን አላህ ስብሓነ ወተዓላ ያው በጀነት እንዲመነዳን ከጀሃነም ሰዓት እንዲጠብቀን ብዙ ነገሮች ማድረግ አለብን። ከዛ ውስጥ አንዱ ሐጅ መምጣት ነው። ከዛ ውስጥ አንዱ ዑምራ መምጣት ነው። ረመዳንን እዚህ ማሳለፍ ነው። ሰዎች የተለያዩ ቦታዎች ይሄዳሉ። እኛ ደግሞ ወደ ሳውዲ መምጣት መቻል አለብን። ሰዎች ለመዝናናት ዱባይ ወይም አውሮፓ አሜሪካ ሊሄዱ ይችላሉ። ነገር ግን ወደ ሳውዲ በመምጣት የምናገኘው መካንና መዲናን ነው። እንደው ሳውዲ ሲባል ብዙ ሰው የተለያዩ ሪያድ፣ ጅዳ ምናምን ይባሉ ምንም ከሌላው ከተማ የማይለዩ ምናልባትም ፈሳድ ሁሉ ያለባቸው ሀገሮችን ሊያስብ ይችላል። ነገር ግን ያ ስህተት ነው። ሳውዲ የመጣ ሰው ያው ከፈለገ መካና መዲናን ያዘወትራል፣ ካልፈለገ ደግሞ ዝም ብሎ አንዳንድ በጣም በሚያሳዝን ሁኔታ ለብዙ አመታት እዚህ ሁሉ ተቀምጠው መካና መዲናን የማያውቁ ሁሉ አሉ። እንግዲህ አላህ ይጠብቀን ማለት ነው እና
ወደ ሳውዲ መምጣት አለባችሁ ስል መካና መዲናን መዘየር አለባችሁ ባራት ማቅጣጫ መስገድ አለባችሁ ወደ ካዕባ ማለት ነው ኢትዮጵያ ሆናችሁ ስትሰግዱ ሁሌም ወደ አንድ ዳይሬክሽን ነው የምትሰግዱት እዚህ ከመጣችሁ ግን ሱብሃንአላህ በሁሉ ማቅጣጫ ወደ ካዕባ ዙራችሁ ስትሰግዱ በጣም ደስ ይላል ያው እንደምታዩት ዚያራ ፕሮግራማችንን አጠናቀን በመውጣት ላይ እንገኛለን ማለት ነው አልሐምዱሊላህ ዚያራችንን ተቀባይነት ሊኖረው ለምነዋለሁ እንግዲህ እናንተም ደግሞ በላይቭ ያው ዚያራ አድርጋችኋል ብዬ ተስፋ አድርጋለሁ ጋንስ ማሳያ ነገር ነው እናንተ ደግሞ ይህንን አይታችሁ መጣችሁ እንድትዘይሩ ለማስተዋወስ ያክል ነው እንጂ ያው ላይቭ ላይ ዘይረናል ብላችሁ እንዳትቀሩ እንዲሁ ለማስተዋወስ ያክል ነው ነሻጣ ለመፍጠር ማለት ነው እንግዲህ እዚህ ሳውዲ አረቢያ ያላችሁ ወንድሞች ነዩና ብቀበሉ እንዲሁም ደግሞ የተለያዩ ሀገሮች ላይ ያላችሁ ደግሞ ኢንሻአላህ ነዩ የሚከተለው አመስቲያ ሀጅ ለማድረግ እንዲሁም ዑምራዎች የተለያዩ ኢባዳዎችን ለመፈጸም ወደ ሳውዲ ብቅ እንድትሉ ነው አደራ የምላችሁ እንዲሁም የኢስላምን መልእክት ላልደረሰው ለማድረስ ኢንሻአላህ በኩላችንን ሁላችንም አስተዋጽኦ እናድርግ جعلني الله وإياكم من الذين يستمعون القول فيتبعون أحسنه فنبرن قوينتا بطام دستنياني لأننا تلوكيهن لنقرب ما سكوميتي بطام دستنيان الله يوفقك شوفوا الله جلما الله كبلا جنة الله سلسلا وعينه وصلى الله على سيدنا محمد وعلى آله وصحبه وسلم